የኢትዮ ታይምስ ቤተሰቦች እንደምን አላችሁ? የአማራ ብልጽግና ፓርቲ ተዘፍቆበታል የተባለውን የሙስና ዝቅጠት ተከትሎ የተለያዩ መረጃዎች እየወጡ ይገኛሉ። ከትላንትናው የፓርቲው መግለጫ ወይንም በምዝበራ የተሳተፉትን ከኃላፊነት አንስቻለሁኝ ካለበት መግለጫ በኋላ አስገራሚ አስተያየቶች እየተሰጡ ነው። የነገሩ መነሻ የሆኑት አቶ ጸጋ አራጌም ዋናው ጉዳይ መች ተነካና የሚል ይዘት ያለውን ሐሳባቸውን ይፋ አድርገዋል። በትላንትናው የአማራ ብልጽግና መግለጫ ላይ ያላቸውን ቅሬታም እንሆ ብለዋል። በዚህ መሰናዷችን ከምንመለከታቸው ርዕሰ ጉዳዮች መካከል አንዱ ነው። ምንም እንኳን ከአማራ ብልጽግና በኩል የተሰማው የምዝበራ ንቅዘት ሰሞኑን መነጋገሪያ አጀንዳ ሆነ እንጂ ሌሎቹም ቢሆኑ በከፋ ንቅዘት ውስጥ መራኮታቸው እንዳልቀረ እየተገለጸ ነው። በእርግጥ የአማራ ብልጽግና ዘራፊዎችን ልዩ የሚያደርገው የትግሬ ወራሪ ቡድን ጋይንትን እያራቆተ ባለበት ወቅት የተፈጸመ መሆኑን ጋዜጠኛ ተመስገን ደሳለኝ ዛሬ ለንባብ በበቃው ፍትህ መጽሔት ላይ ለብልጽግና ሱባኤ ወይንስ ጉባኤ በሚለው ርዕስ ስር ገልጾታል። የጋዜጠኛ ተመስገን ደሳለኝን ሐሳብም በመጠኑ የምንነግራችሁ ይሆናል። ሆነም ቀረ እንደ አማራ ብልጽግና ሁሉ ሌሎቹም የብልጽግና ፓርቲ ቅርንጫፎች በከፋ ንቅዘት ውስጥ ገብተዋል መባሉን በዚሁ መሰናዷችን እንቃኛለን። በአቶ ሙስጠፊ መሐመድ የሚመራው የሶማሌ ብልጽግናም የንቅዘት ጉዱ እየወጣ ነው ተብሏል። በአቶ ገዱ አንዳርጋቸውና በአቶ ደመቀ መኮንን ቡድኖች መካከል ውዝግቡ ወይንም ግብግቡ ቀጥሏል የሚሉ መረጃዎች መውጣታቸውን ሁሉም ያው ነው። ለኛ የሚሆን ማን ነው ያለው ዘፋኝ ማን ነበር? ያቺ መጣችና ያለን ተራርጋ በቃኝ በላይ ያሁኑ ጀሪባስ ያሁኑ። ውድ የኢትዮ ታይምስ ቤተሰቦች፣ በዚህ መሰናዷችን ቀደም ሲል የተጠቀሰናቸውን ጉዳዮችን ጨምረን የአማራ ብሔራዊ ንቅናቄ አብን የብአዴን ወይንም የአዴፓ ተቀጥላ እንደሆነ በጋዜጠኛ ተመስገን ደሳለኝ የተገለጸውን ይዘን ሰሞኑን ከተወራው የ60 ሚሊዮን የአማራ ብልጽግና ምዝበራ ይልቅ እጅግ አስገራሚ የሆኑ የቢሊዮኖች ንቅዘት እንዳለ መነገሩን አካተን ሁሉንም ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ እየጋበዝን ወደ መሰናዷችን እናልፋለን። ይህ ኢትዮ ታይምስ ነው። አቶ ጸጋ አራጌ ተኩዬ የተባሉ የብልጽግና ፓርቲ የማዕከላዊ ኮሚቴ አባል ጥር 29 ቀን 2014 ዓመተ ምህረት ለብልጽግና ፓርቲ የቁጥጥርና ኢንስፔክሽን ኮሚሽን በጻፉት ደብዳቤ የገዢውን ፓርቲ ጉዶች አጋለጡ። ደብዳቤው በኢትዮ 360 ሚዲያ በኩል ለሕዝብ ይፋ ሆነ። የብልጽግና አክቲቪስቶች አቶ ጸጋ አራጌ ላይ ተረባረቡባቸው። የራሱ የብልጽግና ሰዎችም አቶ ጸጋን አጣጣሏቸው። የአማራ ብልጽግና ፓርቲ ደግሞ ስድቦችን ጭምር በመጠቀም የማዕከላዊ ኮሚቴ አባሉን ለማሸማቀቅ ሞከረ። በእርግጥ በፓርቲው የውስጥ ጉዳይ አመራርም ይሁን አባላት ለምን የሚል ጥያቄ ካነሱና ጠንካራ የመከራከሪያ ሐሳብ ካቀረቡ ከዘመኑ እሳቤ ጋር የማይሄድ ፍረጃ በመለጠፍ አመራሩንና አባላቱን ማሸማቀቅ፣ ማሳደድ የብልጽግና ፓርቲ የዕለት ተዕለት ተግባር መሆኑን አቶ ጸጋ በደብዳቤያቸው ላይ ቀድሞ ጠቅሰዋል። ለዚህም ይሆናል የአማራ ብልጽግና ፓርቲ በአቶ ጸጋ አራጌ ይፋ የተደረገበትን የሙስና ቅሌት ባስተባበለበት መግለጫው አቶ ጸጋንና መሰሎቻቸውን የትህነግ ተላላኪ፣ ቆሙ ቀሮች፣ ወዘተ በሚሉ ስድቦች ወደ መሳደጉ ያመዘነው። የአቶ ጸጋ አራጌ ደብዳቤ ይፋ ከሆነ በኋላ የአማራ ብልጽግና ባወጣው መግለጫ በአመራሩ ተዘረፈ፣ ተከፋፈለ ተብሎ የተጠቀሰው ገንዘብ ፍጹም መሠረተ ቢስ ውንጀላ ነው ብሎ ነበር። በፓርቲው ወጪ የተደረገ ምንም አይነት ገንዘብ የለም፣ በአማራ ብልጽግና ጽህፈት ቤት ውስጥ የሚሰሩ አመራሮችና ድጋፍ ሰጪ ሰራተኞች በረዥም ጊዜ የሚመለስ ብድር ወሰዱ እንጂ አልዘረፉም ብሎ መከራከሩም አይዘነጋም። ታዲያ ይኸው የአማራ ብልጽግና ፓርቲ ትላንት አመሻሹን ባወጣው መግለጫ ደግሞ በብድር ስም ገንዘብ መዝብረዋል ያላቸውን 15 አመራሮችና ባለሙያዎችን ከኃላፊነት አንስቻለሁኝ ሲል አስታወቀ። በምዝበራ ስማቸው ከተነሳው መካከል የፋይናንስ መምሪያ ኃላፊው ከፍተኛውን ማለትም 8.9 ሚሊዮን ብር ወስደዋል ተብሏል። አንዲት ተላላኪ ሴት ደግሞ ዝቅተኛውን ወይንም 370 ሺህ ብር መዝብረዋል ሲል በአጠቃላይ 15 አመራሮችንና ባለሙያዎችን ከኃላፊነት አግጃለሁኝ ሲል
ከዚህ ቀደም ሽንጡን ገትሮ ውሸት ነው በማለት ለተከራከረውና አቶ ጽጋንም ለማሸማቀቅ መግለጫ ወጣበትን ጉዳይ በሌላ መግለጫ ለመሸፋፈን ሞከረ። ፓርቲው ይህን መግለጫ ሲያወጣ ግን ከዚህ ቀደም ለሸመጠጠበት መግለጫ ይቅርታ አልጠየቀም። የአማራ ብልጽግና የትላንትናው መግለጫ ገንዘቡን በዋነኛነት የዘረፈውንና ያካፈለውን ብሎም ብሩን ወስዶ ሰነድ ያጠፋውን አካል ተጠያቂ ያላደረገ ነው የሚል ወቀሳት ሰንዝሮበታል። ይህን ያሉት ደግሞ አቶ ጸጋ አራጌ ናቸው። አቶ ጸጋ አራጌ ዋናው ጉዳይ መች ተነካና እያሉ ነው። የብልጽግና ፓርቲ የማዕከላዊ ኮሚቴ አባሉ ከሰዓታት በፊት በማኅበራዊ ትስስር ገጻቸው ላይ ባጋሩት ጽሑፍ እውነት ያሸንፋል ሲሉ ተከታዩን ሐሳብ አስፍረዋል። እንደሚከተለው ይቀርባል። እውነትን ደብቆ ማቆየት ይቻል ይሆናል፣ ነገር ግን እስከ መጨረሻው አጥፍቶ መቅረት አይቻልም። የአማራ ብልጽግና ቅርንጫፍ ጽሕፈት ቤት ከሁሉ በላይ ለባለፈው መግለጫው ሕዝቡን ይቅርታ ይጠይቅ፣ ምክንያቱም ያደናገረው ሕዝቡን ነበርና። የትላንትናው መግለጫ ያካፈለውንና ወስዶ ሰነድ ያጠፋውን አካል ያላሟላ በመሆኑ ቅቡልነቱ ጎዶሎ ያለበት ነው። ዋናው ጉዳይ አልተነካም። የሰሊጥ፣ የማሽላ፣ የጥጥ፣ በባንክ የነበረ ገንዘብና ሌሎች የተደራጀ ዘረፋ የተፈጸመበትን የሕዝብ ገንዘብ በነካ እጃችሁ ሳይውል ሳያድር ለሕዝቡ ሪፖርት በማቅረብ ይቅርታ መጠየቅ፣ የባከነውን ገንዘብ ማስመለስና እንዲባክን ያደረገውንና የበላውን መጠየቅ ለይደር የሚተው ባለመሆኑ ሕዝብ ፈጣን ምላሽ ይፈልጋል። እውነት አይደበቅም በማለት አቶ ጸጋ ጉዳዩ በለብ ለብ ሊታለፍ እንደማይገባ አጽንኦት ሰጥተው ስለ ሰሞነኛው የፓርቲው ውዝግብ ሐሳባቸውን አጋርተዋል። በነገራችን ላይ ዝርፊያው የ60 ሚሊዮን ብር ብቻ አይደለም እየተባለ ነው። ከፓርቲው 570 ሚሊዮን ብር ውስጥ ምንም እንደሌለ እየተነገረ ነው። በእርግጥ ለተገቢ ሥራ የወጣ ገንዘብ እንዳለም ተገልጿል። ተመዝብሯል የተባለው ብር ግን አቶ ጸጋ አራጌ በደብዳቤያቸው ላይ እንደጠቀሱት 60 ሚሊዮን ብር ብቻ አይደለም የሚሉ መረጃዎች አሉ። የአቶ ጸጋን ደብዳቤ ይፋ ያደረገው የኢትዮ 360 ሚዲያ ባልደረባው ሀብታሙ አያሌው በዚህ ጉዳይ ላይ ሲናገር ከ60 ሚሊዮን ብሩ በተጨማሪ በአቶ አገኘው ተሻገር በቀጥታ የሚታዘዝ 100 ሚሊዮን ብር ለገጽታ ግንባታ ወይንም ለፕሮፓጋንዳ በሚል ለሚዲያ እንደወጣ ይገልጻል። ይህ ገንዘብ ለእነማን እንደተከፋፈለ አሁንም አልተመረመረም ብሏል። የትላንትናው የአማራ ብልጽግና ፓርቲ መግለጫ በተለመደው የኢህአዴግ ጸባይ የተወሰደውን እርምጃ የሚያሳይ እንደሆነም ጠቅሷል። የተወሰደው እርምጃ ትንንሾቹን ዓሳዎች ብቻ የተመለከተ ዋናዎቹን ዓሳ ነባሪዎች ያልነካ ነው ይላል ሀብታሙ። ምርጫ ቦርድም ቢሆን የፓርቲው አሰራር ሕገ ወጥ በመሆኑ ሊጠይቀው ሲገባ፣ ሰብሳቢዋ ብርቱካን ሚደቅሳ ግን ብልጽግናን ላለመንካት ስትል ትተዋለች በማለትም የብሔራዊ ምርጫ ቦርድ ሰብሳቢዋ ላይ ትችትን ሰንዝሯል። የአማራ ብልጽግና በመግለጫው ላይ ባይጠቅሱም ገንዘቡን መዝብረዋል የተባሉት ግለሰቦች የባንክ አካውንታቸው እንዲታገድ ደብዳቤ ተሰራጭቷል ሲልም አክሏል። ዋናው ዘረፋ በቢሊዮን ሆኖ እያለ አሁን እርምጃ የተወሰደው በሚሊዮኖች ለሚቆጠረው ገንዘብ ነው የሚለው ሀብታሙ የሰሊጥ፣ የማሽላ፣ የጥጥ ዘረፋዎቹ በቢሊዮን ብር እንደሆኑ ነው ያስረዳው። ሀብታሙ አያሌው ሁለት የባንክ አካውንቶችን ቁጥር በመጥራት ከእነዚህ የባንክ አካውንቶች በቅርብ ቀናት ውስጥ በቢሊዮን የሚቆጠር ገንዘብ ወጪ ተደርጓል ብሏል። አንደኛው የባንክ አካውንት 87 ሚሊዮን 89,967 ብር የነበረው ቢሆንም በፈረንጆቹ የካቲት 24 ግን ሙሉ በሙሉ ወጪ መደረጉን ይጠቅሳል። በሌላኛው የባንክ አካውንት ከነበረው 1 ቢሊዮን 95 ሚሊዮን 141,738 ብር ውስጥ ደግሞ 1 ቢሊዮን 94 ሚሊዮን 404,204 ብር ገደማ ወጪ ተደርጎ በዚህ አካውንት የቀረው ገንዘብ 737,534 ብር መሆኑን ገልጿል። ከነዚህ አካውንቶች ወጪ የተደረገው ገንዘብ ከላይ ባሉት ከፍተኛ አመራሮች ነው ያለው ሀብታሙ ገንዘቡ ለምን ጉዳይ እንደወጣ ግን አይታወቅም ሲል ተናግሯል። አካውንቶቹ ሁመራ የሚገኙ እንደሆነም አስረድቷል። የላይኞቹ አመራሮች ተመዘበረ ከተባለው ከ60 ሚሊዮኑ ብር ሰነድ ላይም የሁለት ሰዎች ስም እንዲወጣ ተደርጓል ይላል ሀብታሙ። ለጊዜው ግማሹ አመራር ግማሹን አግዷል ሲልም አክሏል። አቶ ጸጋ የጻፉት ደብዳቤ ከወጣ በኋላ የነበረው ውዝግብና ጫና ከፍ ያለበት የሚመስለው የአማራ ብልጽግና
ትላንት ምሽት በወጣው መረጃ ያገዳቸው አመራሮችና ሰራተኞች ዋነኞቹ አይደሉም የሚሉ ወቀሳዎች ከሌሎች አካላትም ሲንጸባረቅ ይስተዋላል። ቀደም ሲል እንደተጠቀሰው የፓርቲው የፋይናንስ መምሪያ ኃላፊ ሆኑት አቶ ባህሩ ፈጠነ የወሰዱት 8.9 ሚሊዮን ብር ከፍተኛው ሆኖ ተጠቅሷል። የአማራ ብልጽግና የፋይናንስ ዘርፍ ኃላፊው አቶ ጌትነት አይቸው 8.4 ሚሊዮን ብር፣ የፖለቲካ ዘርፍ ኃላፊ የነበሩት አቶ ጉሹ እንዳለማው 5 ሚሊዮን ብር፣ ምክትል የፖለቲካ ዘርፍ ኃላፊው አቶ ጥላሁን ወርቅነህ 3.9 ሚሊዮን ብር፣ የድርጅት ጉዳዮች ኃላፊው አቶ ፍሳሐ ደሳለኝ 3.8 ሚሊዮን ብር፣ የወጣቶችና ስፖርት ቢሮ ኃላፊው አቶ አማኑኤል ፈረደ 3.6 ሚሊዮን ብር፣ የአደረጃጀት ዘርፍ ኃላፊ የነበሩት አቶ ደሳለኝ በላይ 3 ሚሊዮን ብር፣ የወጣቶች ሊግ ኃላፊው አቶ ጋሻው ተቀባ 1.8 ሚሊዮን ብር፣ የኦዲትና ቁጥጥር ኃላፊው አቶ ፈቃደ ዳምጤ 1.5 ሚሊዮን ብር፣ የሰው ኃይል መምሪያ ኃላፊዋ ወይዘሮ አዲስ ቦጋለ 1.2 ሚሊዮን ብር፣ የንብረት ክፍል ኃላፊዋ ወይዘሮ ኢየሩስ አባቡ 1.1 ሚሊዮን ብር፣ የማህበራዊ ሚዲያ ዘርፍ ምክትል ኃላፊው አቶ ጌታቸው ብርሃኑ 1.8 ሚሊዮን ብር፣ ገንዘብ ያዦቹ ወይዘሮ ዘነቡ ጋንፉር 550 ሺህ ብር እንዲሁም ወይዘሮ ስራነሽ ዮሐንስ 500 ሺህ ብር እንዲሁም ደግሞ ተላላኪ መሆናቸው የተገለጹት ወይዘሮ መሰረት መለሰ 370 ሺህ ብር መዝብረዋል ተብሏል። ከጉዳዩ ጋር በተገናኘ በፌዴራል ደረጃ ያሉ ከፍተኛ አመራሮች ስማቸው ቢነሳም ፓርቲው እስካሁን ምንም ያለው ነገር የለም። በሌላ በኩል ደግሞ በአቶ ገዱ አንዳርጋቸውና በአቶ ደመቀ መኮንን ቡድኖች መካከል ግብግቡ ቀጥሏል የሚሉ መረጃዎችም እየታዩ ነው። በሌላ በኩል ደግሞ በአቶ ገዱ አንዳርጋቸውና በአቶ ደመቀ መኮንን ቡድኖች መካከል ግብግቡ ቀጥሏል የሚሉ መረጃዎችም እየታዩ ነው። አቶ ጸጋ አራጌም ሆነ ሌላው የብልጽግና አባል ህዝቡን ለመጥቀም ሳይሆን አንዱን ካምፕ አሸናፊ ለማድረግ የተላኩ ሰዎች ናቸው የሚለው የመረጃ ዶት ኮም ዘገባ ነው። አንዱን ቡድን አሸናፊ ሆኖ እስኪወጣ ድረስ አይነኬ ናቸው ይላል። ከበስተጀርባ በሁለቱ ቡድን ዙሪያ የተደራጁ የአማራ ብልጽግና ሰዎች ከፍተኛ መተጋገር እያካሄዱ ነውና ክፍፍሉ ጦፏል ይላል ዘገባው። ይህ መተጋገል ግን ለአማራ ህዝብ ረብ የለሽ ነው ሲልም ዘገባው ያክላል። የአማራ ብልጽግና አመራሮች ወራሪው ኃይል ወደ ሰሜን ሸዋ ሲደርስ 60 ሚሊዮን ብር በቀጭን ደብዳቤ ከአማራ ብድርና ቁጠባ ተቋም አውጥተው ተከፋፍለው ከሀገር ለመውጣት አኮብኩበው ነበር። በእነሱ ቤት ህዝቡን ለጁንታ ጥለው እነርሱ አውሮፓና አሜሪካ ሊንፈላሰሱ ነበር። እንዳሰቡት ሳይሆን ቀረና ጁንታው ተመለሰ። በዚህ ጊዜ ብሯን የቀረጠፉት ሰዎች ጀግና ጀግና መጫወት ጀመሩ ይላል ዘገባው። ያኔ ታዲያ እነ ጸጋ አራጌ ምጣዱን ጥደሹ ከቶ የት ሄደሻል፣ አልተንገበገበም፣ አልሰማም መስሎሻል በሚለው ዘይቤ ብቅ አሉ ሲልም ያክላል። የመረጃ ዶት ኮም ዘገባ ሲቀጥልም እንዲህ ይላል። አቶ ጸጋ ደንብና አሰራር ተጥሷል፣ ፓርቲው የግለሰብ ሆኗል፣ 60 ሚሊዮን ብር ተዘርፏል፣ ሰሊጥም ተሽጧል አሉ። የዘራፊዎች ተከፋይ አክቲቪስቶች ደግሞ ጸጋ ተልከሰከሰች የሚል ፌዝ ይዘው ከዚህ ሰፈር ተልከሰከሱ። አቶ ጸጋ ግን ከመጤፍ እንኳን ሳይቆጥሯቸው ትግሉን ቀጠሉ። ብልጽግና በመግለጫም በአሽሙርም የአቶ ጸጋን መረጃ ማስተባበል አልቻለም። ይኸው አሁን 60 ሚሊዮን ብር የዘረፋችሁ ጓዶች በ15 ቀን ውስጥ መልሱ የሚል ውሳኔ አስተላልፏል። እገዳንም ጨምሯል። ተከፋይ አክቲቪስቶች ግን እስካሁን መልሶ አልተባለም ሲል ነው ያስነበበው። የአቶ ጸጋ ጥያቄ በአማራ ብልጽግና ታጥሮ እንደማይቀር በደብዳቤያቸው ከጠቀሱት ጉዳይ መካከል ፓርቲው የአንድ ግለሰብ ሆኗል የሚለውና አሁን ላይ እምብዛም ትኩረት ያልተሰጠው ጉዳይ እንዳለም ዘገባው ያስታውሳል። ጸጋ የአንድ ሰው አምባገነንነት አለ የማለታቸው ጉዳይ ብልጽግናን ይነጠዋል ይላል የመረጃ ዶት ኮም ዘገባ። ጋዜጠኛ ተመስገን ደሳለኝ ለብልጽግና ሱባኤ ወይንስ ጉባኤ በሚል ርዕስ የጸጋ መንገድ በማለት የገለጸውን ጉዳይ ደግሞ እንመልከት። አቶ ጸጋ ብልጽግና ውስጥ እየተካሄደ ያለውን የሕግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ በሚል ርዕስ አስደንጋጭ ሐኬቶችንና ድርጅታዊ ቀውሶችን ቢያጋልጥም እኛ የታጨቁ እውነታዎች ግን የኪሏቸውን ያህል በኩረ ነገር አለመሆናቸው ያሳዝናል ይላል ጋዜጠኛ ተመስገን ደሳለኝ።
ህግና ተጠያቂነት ቢኖር ደብዳቤው ላይ የሰፈሩት ወንጀሎች ብቻቸውን ፓርቲው ታግዶ ምርመራ እንዲደረግ የሚያስገድዱ እንደነበሩም ነው ጋዜጠኛው የሚገልጸው። ብልጽግና የዶክተር አብይ አህመድ የግል ኩባንያ እንደሆነ ያስረገጠበት ኃይለ ቃልም በደብዳቤው ላይ መጠቀሱን ያነሳል። ባቶ ጸጋ አራጌ ደብዳቤ ላይ የፓርቲው ፕሬዝዳንት ከፍተኛ የስልጣን አካል ሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባን በማጠፍና በመተው በህግም በአሰራርም በሞራልም የማይመለከታቸውን ኢመደበኛ አደረጃጀቶችን በመሰብሰብ መደበኛ የሆነውን የፓርቲ ግንባታ ስራ ወደ ጎን በመተው ኔትወርኩን አግባብ ባልሆነ ስምሪት በማጨናነቅ ጊዜ የለም በሚል ሰበብ ህጋዊ የሆነውን የፓርቲውን የፖለቲካና የትግል መድረክ ሆን ብሎ የማቀጨጫ አቅጣጫን መከተል የፓርቲውን ቁመና በእጅጉ ጎድቶታል። በፓርቲው ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲያዊ አሰራር እየተተካ የጋራ ተሳትፎዊ አሰራር እየቀረ በግለሰብ የግል ፍላጎትና በተናጠላዊ እንቅስቃሴ ሁሉም ነገር እየተሰራ የግለሰብ ተንቀሳቃሽ ንብረት እስኪመስል ድረስ ተቋማዊ ህልውናውን እስከ ማጣት ሊያደርስ የሚችል የህልውና አደጋ ተደቅኖበታል። የፓርቲው ሥራ አስፈጻሚ ኮሚቴ አባላት በተቋማዊ አሰራር ሥርዓት ስትጠይቃቸው ሁሉም በፓርቲ ደረጃ የሚሰራውን እንደማያውቁና መረጃ እንደሌላቸው ይነግሩናል የሚለውን አቶ ጸጋ አራጌ በደብዳቤ ላይ የተቀሱትን ዝርዝር ሐሳብ ጋዜጠኛ ተመስገን ደሳለኝም ተጠቅሞታል። በሌላ በኩል ሰሞኑን የብልጽግና ከፍተኛ አመራር አጽድቆ ያወረደውን የጉባኤ ሪፖርት ፕሮግራምና መተዳደሪያ ደንብ የአማራ ክልል የመካከለኛውና የታችኛው አመራር አልተቀበለውም ይላል ጋዜጠኛ ተመስገን ደሳለኝ። ይህ የብልጽግና ከፍተኛ አመራር አጽድቆ ያወረደውና የጉባኤ ሪፖርት ፕሮግራምና መተዳደሪያ ደንብ የተባለው ይሄማ የኦሮሙማ ፕሮጀክት ማስፈጸሚያ ሰነድ ነው፣ ስለዚህ አንቀበለውም በሚል የአማራ ክልል የመካከለኛውና የታችኛው አመራር ተቃውሞ ማሰማታቸውን ነው ጋዜጠኛው የሚገልጸው። ጋዜጠኛው አቶ ጸጋ አራጌ ስላነሱት ሌላኛው ጉዳይ ማለትም የ60 ሚሊዮን ብሩን ጉዳይ በተመለከተም ተከታዩን አንስቷል። ይህ የ60 ሚሊዮን ብር መመዝበር ድርጊቱን የከፋ የሚያደርገው የህወሓት ግብረ ኃይል ጋይንትን እያራቆተ ባለበት ወቅት መሆኑ ነው ይላል ጋዜጠኛው። መቼም የክልሉ ተቋማት በጀታቸውን ለጦርነቱ እንዲያውሉ ህዝቡም ያለውን እንዲያዋጣ እየተወተወተ ከውስጥ መቦጥቦጥን የመሰለ ክህደትና የፖለቲካ ዘማዊነት የለም ሲልም ያክላል። ይህም ደግሞ አመራሩ የራሱን ቤተሰብ ወደ አዲስ አበባ አሸሽቶ ሌላውን ህዝብ ማጋፈጡ ላይ ተጨማሪ እንደሆነም ነው የሚገልጸው። ንቅዘቱ ግን የአማራ ቅርንጫፍ ፓርቲ ብቻ ለመሆኑን ይታወቅ ይላል ጋዜጠኛ ተመስገን ደሳለኝ። የብልጽግና ዲማጉጉ በግርድፉ በሁለት ይመደባል ሲልም ይቀጥላል። አንደኛው እርስ በእርስ የተፈጠረው የቅራኔ መስመር እንደሆነ፣ ሌላኛው ደግሞ የኦዴፓ የአቻዎች አውራ ፍላጎት ሲል የገለጸው ነው። በመልአት የተደገፈው የለውጥ መነሳሳት የተሰዋው ለዚህ አይነቱ ቅልሴራ መሆኑ ደግሞ በጣም ያበሳጫል ሲልም ቁጭቱን ይገልጻል። ዶክተር አብይ አህመድም ውህድ ፓርቲ አዋለድኩበት በሚሉት መደመር ሁለት ነገሮችን እንዳሳኩም ይገልጻል። የመጀመሪያው ከልት ግንባታውና ስልጣን ጠቅለላው፣ ሌላኛው ደግሞ ቅርንጫፍ ፓርቲዎችን በሪሞት ኮንትሮል የሚዘወሩበት አስማት መፍጠራቸው ነው ይላል። ወይም ደግሞ በመደመር ካልኩሌተር የክልሎች አያቶላ ሆሚን መሆናቸው ነው በማለትም ጭምር። የሆነ ሆኖ የአዴፓ ኩነኔ እጅጉን ይገዝፋል ይላል ተመስገን። አብንም ቢሆን ወንዝ አሻገርም ሲልም የአማራ ብሔራዊ ንቅናቄ ፓርቲን ይጠቅሳል። በተለይ አብን ሮል ሞዴል ያደረገው ድፍን ኢትዮጵያ ሀገሬ የሚለውን የፕሮፌሰር አስራት ወልደየስን መአህድን ሳይሆን መለስ ዜናዊ በአጭር ቁመት በጠባብ ደረት ያበጀውን ብአዴንን መሆኑ አክሽፎታል ሲልም አስነብቧል። በዚህም ህወሓት ባጠረለት ቅርጽ ከመንፈራገጥ በዘለለ ከክልሉ ውጭ የሚኖረውን አማራን የሚመጥን ወይንም የሚያሳትፍ ፖለቲካ እንዳያመጣ ቀንጭሯል ሲልም ስለ አብን ይገልጻል። የአዴፓ አማራጭ ይሆናል ተብሎ ሲጠበቅም የአዴፓ ተቀጥላ መሆን እንደመረጠ ነው ጋዜጠኛ ተመስገን ደሳለኝ የሚገልጸው። እነሱ የተራቀቁበትን በጎጥ መናከሱንም እንደወረደ ተቀብሎ የድርጅቱ መተዳደሪያ ደንብ አስመስሎታል። እወክላለሁ ለሚለው ማህበረሰብም የሚገባውን የሚጠይቅበትንና የሚተዳደርበትን የፖለቲካ ቁመና መፍጠር ተስኖታል
ለዚህም ማሳያ አዲስ አበባ በኦሮሞ ማሲዋት እንደ ባዴን በፈገግታ ማጀቡን ማስተውስ ግድ ይላል የሚለው ጋዜጠኛ ተመስገን አረመንሼ ነው በአንድ ክልል ሁለት ባዴን ሲልም ጥያቄን ያነሳል። ለመሆኑ በገንዘብ ምዝበራ ወይንም በሙስና ቅሌት ስሙ የሚነሳው የአማራ ብልጽግና ብቻ ይሆን? እዚህ ላይ አንድ አስገራሚ መረጃ ተሰምቷል። በበርካቶች ዘንድ ተቀባይነት እንዳላቸው የሚነገርላቸው አቶ ሙስጠፊ መሐመድ የሚመሩት የሶማሌ ብልጽግናም በሙስና ተዘፍቋል እየተባለ ነው። ኢትዮ 360 ሚዲያ ከአማራ ብልጽግና በተጨማሪ በቀጣይ የኦህዴድ ወይንም የኦሮሚያ ብልጽግና በሁለት ተከፍሎ ኢትዮጵያን ርቃኗን የሚያስቀርበትን የዘረፋውን ማስረጃ ይፋ እንደሚያደርግ አስተውቋል። ኤርሚያስ ለገሰ አጠቃላይ ብልጽግና ውስጥ ብዙ ጉድ አለ ብሏል። የሶማሌ ብልጽግናንም በተመለከቱ መረጃዎች እየወጡ ጉዱ እየተዘረከረከ ነው በማለት ተናግሯል። የአፋር ብልጽግናም ቢሆን ተመሳሳይ አጀንዳ እንዳለበት ነው የተገለጸው። ያለን ጥራርጋ በቃ ይበራል ያሁን